አዳዲስ መረጃዎች እንዲደርሰው ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ጤና ይስጥልኝ ውድ የአዲስ መረጃ ተከታታዮች፣ የሰዓቱን መረጃ ይዤላችሁ ቀርብ ያለው እስከ መጨረሻው አብራችሁን ቆዩ። ኢትዮጵያ ባለፉት 24 ሰዓታት ውስጥ ባደረገችው 1560 የላብራቶሪ ምርመራ የጉዞ ታሪክ የሌላቸው ሁለት ግለሰቦች ኮሮና ቫይረስ እንደተገኘባቸው አስታውቃለች። አንደኛው ግለሰብ የባቱ ዝዋይ ነዋሪ ሲሆን እድሜው 49 መሆኑን የጤና ጥበቃ ሚኒስቴርና የማህበረሰብ ጤና ተቋም በዛሬው ዕለት ባወጡት መግለጫ ተጠቅሷል። ግለሰቡ የጉዞ ታሪክ እንዲሁም በሽታው ከተያዘ ሰው ጋር ምንም አይነት ግንኙነት የሌለው ሲሆን በጤና ተቋም ተኝተው ከሚታከሙ ህሙማን ከተወሰደ ናሙና የተገኘ መሆኑንም መግለጫው አመላክቷል። ሌላኛው ግለሰብ እንዲሁ የውጭ ሀገር የጉዞ ታሪክ የሌላት ሲሆን የስልጤ ወረዳ ነዋሪና የ45 ዓመት ጎልማሳ ናት። መግለጫው እንደጠቀሰው ግለሰቧ በበሽታው ከተያዘ ሰው ጋር ምንም አይነት ግንኙነት የሌላትና በቤት ለቤት ቅኝትና አሰሳ የተለየችም ናት ተብሏል። በኢትዮጵያ እስካሁን 22330 የላብራቶሪ ምርመራዎች የተከናወኑ ሲሆን ከነዚህም 135ቱ በቫይረሱ መያዛቸው ተረጋግጧል። በዛሬው ዕለት ተጨማሪ 6 ሰዎች ማገገማቸውን ተከትሎ ከቫይረሱ ያገገሙ ሰዎች ቁጥር 75 ደርሷል። አሁን ላይ 55 ሰዎች በሕክምና ላይ የሚገኙ ሲሆን ከዚህ ቀደም የ3 ሰዎች ሕይወት ማለፉና ሁለቱ ደግሞ ወደ አገራቸው መመለሳቸውን መግለጫው አስታውሷል። ከዚሁ ከኮሮና ቫይረስ ወረርሽኝ ጋር በተያያዘ በኢትዮጵያ የኮሮና አስከፊ ጉዳት በሰኔና በሐምሌ ወራት ላይ ሊታይ ይችላል መባሉ ተሰምቷል። በኢትዮጵያ ከፍተኛ የኮሮና ቫይረስ ተጠቂዎች ቁጥርና የከፋ ጉዳት ሊያደርስ የሚችለው ሰኔ መጨረሻና ሐምሌ መጀመሪያ ቀናት ላይ መሆኑን ጤና ጥበቃ ሚኒስቴር አስታውቋል። መንግስት የኮሮና መከላከያ እርምጃዎችን ባይወስድ ኖሮ ከ27 ሚሊዮን በላይ ኢትዮጵያውያን በኮሮና ቫይረስ ይጠቁ እንደነበርም ተገልጿል። ጤና ጥበቃ ሚኒስቴር ወረርሽኙ ሊያደርስ የሚችለውን የከፋ ውጤት ገና አላለፍነውም፣ እንደ ኮሮና ወረርሽኝ አንድ አገር ገብቶ የሚብስበት ጊዜ ገና የሚመጣ ነውና መዘናጋት አደገኛ ነው ብሏል። በጤና ሚኒስቴር የጤና ነክ አገልግሎት ዳይሬክተር ዶክተር ያዕቆብ ሰማነ እንደተናገሩት አንድ ወረርሽኝ የስርጭት ጣሪያው ላይ ለመድረስ በአማካይ እስከ 10 ሳምንታት ወይም 3 ወር ይፈልጋል። እኛ አንድ ወር ከ2 ሳምንታት ስለሆነ አስከፊው ነገር ገና ከፊታችን ነው ብለዋል። እንደ ዶክተር ያዕቆብ ኮሮና ቫይረስ በሀገራችን ሊያደርስ የሚችለው ከፍተኛ ጉዳት የሚያደርስበት ወቅት ሰኔ መጨረሻና ሐምሌ መጀመሪያ ላይ ነው ብለዋል። ከኮሮና ቫይረስ ወረርሽኝ መረጃ ወጣ ስንል ደግሞ ከአማራ ክልል 2 የሚያስገርሙና የሚያስደንቁ መረጃዎች ተሰምተዋል። ራሷን እህተ ማርያም ብላ የምትጠራውን ወይዘሮ ስንዱን ያስናቀ ተግባርም በደንበጫ ወረዳ መከሰቱ ተሰምቷል። አርሴማ ነኝ ብላ ህፃናትን ስታጠምቅና መስቀል ተሸክማ ስትቀድስ የነበረች ሴት ተግባር ዛሬ በማህበራዊ ድረገጾች በስፋት ሲነገር ተስተውሏል። ሴትየዋ የደንበጫ ወረዳ ቅዱስ ጊዮርጊስ አጥቢያ ነዋሪ ስትሆን የተማሩ የህግ ባለሙያና ዶክተር የሆኑ 2 ልጆች አሏት። የሚገርመው ግን እነዚህ ፊደል ቆጥሯል ተብለው የሚታሰቡ የእሷ አካዳሚዎችና የዓላማ ደጋፊዎች መሆናቸው ነው። እኔ ራሴ ቅድስት አርሴማ ነኝ ማለት ከጀመረች 3 ዓመት አካባቢ ሊሆናት ነው። ከዛሬ 3 ዓመት በፊት ስለታመመች ህክምና ብላ ከቤት ትወጣለች። ነገር ግን ወደ ህክምና ሳትሄድ ወደ ደብረ ብርሃን ቅድስት አርሴማ ጸበል ትሄዳለች። ጸበሉንም ሳትጨርስ ከጸበሉ አምልጣ ወደ ትውልድ ቀበሌዋ ታምራለች። በቀበሌው የሚገኙ ካህናትን እኔ ታስሼ ነው የመጣሁት፣ አታስተምሩ እኔ ነኝ የማስተምረው፣ አታጥምቁ እኔ ነኝ የማጠምቀው፣ አትቀድሱ እኔ ነኝ የምቀድሰው በማለት ግርግር መፍጠርና በቀበሌው ማስወራት ትጀምራለች። ካህናትም በብርቱ ታግለው አደብ ያስይዟታል። በህግም እንድትጠየቅ የወረዳው ቤተ ክህነት ለህግ አካላት ቢያሳውቅም በቸልተኝነት ዓመታት ተቆጠሩ። ከዚህ በኋላ ነው እንግዲህ ይቺ ሐሰታዊ ሴት በቤቷ ንዋየ ቅድሳትን ልብሰ ተክኖውን ከገበያ ገዝታ በማምጣት ማጥመቅ የጀመረችው። ከዚህም አልፎ በቤቷ መቀደስም ጀምራ ነበር። የልጅነት ጥምቀትንም አጠምቃለሁ በማለት 4 ህፃናትን በመኖሪያ ቤቷ አጥምቃለች። እነዚህን ዓመታት የተሻገረችው አስቀድማ በዘረጋችው መከፋፈል ምክንያትና በዘመድና በወገን ተከባ መቆየቷ ብቻ ነው። ሰዓቱ ሲደርስ ግን በትናንትናው ዕለት የወረዳ ቤተ ክህነቱ ከማኅበረ ካህናቱ ጋርና ከሀገር ሽማግሌዎች ጋር በመኖሪያ ቤቷ በመሄድ ንዋየ ቅድሳቱን ማለትም ጽንሃ፣ ካባ፣ መስቀልና ሌሎችንም
በመንጠቅ እሷን አስረው ወስደዋታል። በህግ መስመርም ክስ ተመስርቶባታል። በሌላኛው አስገራሚ መረጃ ደግሞ ከወደ ጎጃም ማህተብ ያደረገች ህፃን መወለዷ ተሰምቷል። ይህ የተከሰተው በምስራቅ ጎጃም ዞን ደባይ ጥላት ወረዳ ደብረ ኢየሱስ ቀበሌ ከተማ ውስጥ ነው። ማህተብ አድርጋ የተወለደችው ህፃን እናት የሆነችው ጎጃ አበበ እንዲህ ብላ ታሪኳና ክስተቱን አስረድታለች። ስሜ ጎጃ አበበ ይባላል። ተወልጄ ያደግኩት አሁን በምኖርበት ደብረ ኢየሱስ ቀበሌ ጥንታዊ ከሆነው የደብረ ኢየሱስ ቤተክርስቲያን በ100 ሜትር ርቀት ላይ ነው። ህይወቴን የምመራው ሻይ ቤት በመስራት ሲሆን 3 ልጆችና የ65 የእድሜ ባለጸጋ እናቴን አስተዳድራለሁ። ሌላ ምንም አይነት የገቢ ምንጭ የለኝም። ከአንድ ዓመት ከ8 ወር በፊት አብሮ አደግ ጓደኛዬ በመብራት ምክንያት ህይወቷን አጣለች። ምንም እንኳን የጓደኛዬን ህይወት ባላተርፍም በዛን ወቅት እኔም እሷን ለማዳት ስል በወሰድኩት እርምጃ ከፍተኛ ጉዳት ደርሶብኝ ለአንድ ዓመት ያህል የአልጋ ቁራኛ ሆኜ በቅርቡ ነው ከአልጋ የተነሳሁት። እግዚአብሔር ህይወቴን ያተረፈው ይህ ሊያሳየኝ ነው። ደካማ ኑሯችንን ለማቃናት ጠንክሬ መስራት አለብኝ ብዬ ባሰብኩበት ሰዓት ነው ይሄ ነገር የተከሰተው። ለመውለድ ፍላጎት አልነበረኝም። በክራይ ቤት እየኖርኩ ሻይ ቤት ሰርቼ የወለድኳቸውን ለማሳደግና ደካማ እናቴን ለመጦር አቅም ባነሰኝና ባልቻልኩበት ሰዓት ነፍሰ ጡር መሆኔን ሳውቅ በጣም ነበር ያዘንኩት። በጥንቃቄ ጉድለት ምክንያት የተፈጠረው ነገር ስላስከፋኝ በተደጋጋሚ ራሴን የማጥፋት ሙከራ አድርጌ ነበር። ነገር ግን እናቴና ጎረቤቶቼ ከጥፋት አድነውኛል። ለእናቴ አንድ ልጇ ስለሆንክ እኔ ተቀምጬ አንቺ ለምን ሞትን ታስቢያለሽ? እኔና ልጆችሽን ለማን ትተሽ ነው ራስሽን የምታጠፊው? እባክሽን ተይ ልጄ ብላ አለቀሰችብኝ። በጎረቤትና በሽማግሌ አስመከረችኝ። እኔም ራሴን አረጋግቼ ቀኑ እየገፋ ሲመጣ የጤና ክትትል ማድረግ እንዳለብኝ ወስኜ አልፎ አልፎ እየሄድኩ ክትትል አደርግ ነበር። ምንም አይነት የጤና ችግር ሳያጋጥመኝ ቀኑ ደርሶ ሚያዝያ 18 ቀን 2012 ዓ.ም ሌሊት 8 ሰዓት በአንገቷ ማህተብ ያደረገች ሴት ልጅ በመኖሪያ ቤቴ በሰላም ተገላገልኩ። በራሴ ላይ ለመውሰድ ያሰብኩት ራሴን የማጥፋት እርምጃ ዛሬ ላይ ሳስበው ይጸጽተኛል። አድራጎቴ ስህተት ነበር። እግዚአብሔር ከዛ ሁሉ ፈተና አሳልፎና ጠብቆ ይህን አሳየኝ። የተፈጠረው ነገር አዲስ ስለሆነብኝ ለሰዎች መናገር አልፈለግኩም ነበር። ነገር ግን ቀስ በቀስ ህፃኗን ለማየት የመጡ ሰዎች አይተውት ለህዝብ ተሰማ። እግዚአብሔር ይመስገን አሁን ላይ እኔም ልጄም ጤነኞች ነን በማለት የነበረውን ክስተት ገልጻለች። ሰላም ክቡራትና ክቡራን አድማጮቻችን እንደምን ሰነብታችኋል? ይህ አዲስ መረጃ ነው። አዲስ መረጃን ላይክ እና ሰብስክራይብ ማድረግ አዳዲስ መረጃዎችን ማግኘት ይችላሉ። አዲስ መረጃ አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ክቡራትና ክቡራን አድማጮቻችን እንደምን ሰነብታችኋል? ይህ አዲስ መረጃ ነው። አዲስ መረጃን ላይክ እና ሰብስክራይብ ማድረግ አዳዲስ መረጃዎችን ማግኘት ይችላሉ። አዲስ መረጃ አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ክቡራትና ክቡራን አድማጮቻችን እንደምን ሰነብታችኋል? ይህ አዲስ መረጃ ነው። አዲስ መረጃን ላይክ እና ሰብስክራይብ ማድረግ አዳዲስ መረጃዎችን ማግኘት ይችላሉ። አዲስ መረጃ አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ።